መለያ ይህ የሚተላለፍ አይደለም የአምስተኛ ክፍል የተቀናጀ ሳይንስ ዝግጅት ቁጥር 23 ትምህርቱ ከጥቂት ሰከንዶች በኋላ ይቀጥላል። ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የአምስተኛ ክፍል የተቀናጀ ሳይንስ ትምህርት ነው። በሬዲዮ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት የቀረበ እንደምን ሰነበቱ መምህር? እንደምን አላችሁ ተማሪዎች? ተማሪዎች ባለፈው የትምህርት ጊዜያችን ስለምን እንደተማራችሁ ታስታውሳላችሁ? እስኪ የምታስታውሱትን ለመምራችሁ እጃችሁን እያወጣችሁ ተናገሩ። እባክዎትን መምህር የተማሪዎችን መልሶች ይቀበሏቸው። አመሰግናለሁ መምህር። ተማሪዎች ባለፈው ሳምንት ከምግብ ጋር የተያያዙ ጎጂ ድርጊቶች በሚል ርዕስ ተምራችሁ እንደነበረ ተናገራችሁ። መልካም። በትምህርቱ ውስጥም ጥሬ ስጋን ሳያበስሉ መመገብ፣ ወተትን ሳያፈሉ መጠጣት፣ ጥሬ ስጋን በመመገብና ወተትን ሳያፈሉ መጠጣት ለተለያዩ በሽታዎች ሊያጋልጡ እንደሚችሉ ተምራችሁ ነበር። አስታውሳችሁ? ጎበዞች። ተማሪዎች የዛሬው የትምህርታችን ርዕስ ደግሞ HIV እና AIDS የሚል ነው። የዛሬው የትምህርታችን ርዕስ ደግሞ HIV እና AIDS የሚል ነው። ተማሪዎች ወደ ዛሬው የትምህርት ርዕሳችን ከመግባታችን በፊት የሚከተለውን አጭር የግጥም ስንኝ እናዳምጥ። ትንሽ ትልቅ አይል ዘራይል ሃይማኖት አሰቃይ በሽታ ሰው ጨራሽ ነው በሞት መተላለፊያውን ጠንቅቀን ካወቅን በኤድስ አንያዝም መግታት እንችላለን። ተማሪዎች አጭሩን ግጥም አዳመጣችሁ? እስኪ በደንብ እንድትረዱ አንድ ጊዜ ልድገምላችሁ። ትንሽ ትልቅ አይል ዘራይል ሃይማኖት አሰቃይ በሽታ ሰው ጨራሽ ነው በሞት መተላለፊያውን ጠንቅቀን ካወቅን በኤድስ አንያዝም መግታት እንችላለን። ሁሉም ነገር በእኛ አምኖ ቸልተኛ ሕይወት ይሁን ትጋት እያሰቡ መሳት መላ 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 ወገናት መልችላ እስቲ በላሉ የአገር ልጆች ሁሉ። ተማሪዎች ከላይ ከቀረበው አጭር የግጥም ስንኝና ከዜማው ምን ተረዳችሁ? እስኪ የተረዳችሁትን ለክፍል መምራችሁ እጃችሁን እያወጣችሁ ተናገሩ። እባክዎትን መምህር ከተማሪዎቹ ምላሻቸውን ይቀበሏቸው። ተማሪዎች ከዜማውና ከግጥሙ የተረዳችሁትን መልሶቻችሁን ተናገራችሁ። በጣም ጥሩ። የኤድስ በሽታ የሚይዘው ዘርና ቀለም ለይቶ እንዳልሆነ የመተላለፊያውን መንገድ አውቀን ከተጠነቀቅን ልንያዝ እንደማንችል ማግለልና መድሎ መቅረት እንዳለበት ማንኛውም ሰው ለህሙማን እንክብካቤ ማድረግ እንደሚገባ ከተናገራችሁ ትክክል ናችሁ። ተማሪዎች
HIV ማለት ነጭ የደም ህዋሳችንን የሚጎዳ ቫይረስ ነው። HIV ማለት ነጭ የደም ህዋሳችንን የሚጎዳ ቫይረስ ነው። ቫይረሱ በደማችን ውስጥ የነጭ ደም ህዋስን ቁጥር መጠን እንዲቀንስ ያደርጋል። ይህ ደግሞ ለተለያዩ በሽታዎች እንድንጋለጥ ያደርጋል። በሰውነታችን ላይ የመቁሰልና የተለያዩ ህመሞች ይከሰታል። እዚህ ደረጃ ላይ ሲደርስ ኤድስ ይባላል። ተማሪዎች፣ ስለዚህ በኤችአይቪ እና ኤድስ መካከል ልዩነት አለ ማለት ነው። ኤችአይቪ ማለት የኤድስ በሽታ አምጪ ቫይረስ ሲሆን፣ ኤድስ ደግሞ በቫይረሱ አማካኝነት የሚከሰተው በሽታ ነው። ኤችአይቪ ማለት የኤድስ በሽታ አምጪ ቫይረስ ሲሆን፣ ኤድስ ደግሞ በቫይረሱ አማካኝነት የሚከሰተው በሽታ ነው። ተማሪዎች፣ አሁን ደግሞ በኤችአይቪ ኤድስ ዙሪያ አቶ ነጋሳ ከቤተሰቦቻቸው ጋር ያደረጉትን ውይይት አብረን እናድምጥ። እባክዎን መምህር፣ ተማሪዎቹ ውይይቱን በጥሞና እንዲያደምጡ ያድርጓቸው። ዙሪያሽ! አረ ዙሪያሽ! እማት! እስኪ ነይ ጓዳውስ ምን አለሽ? ነይ ልጆችን ጥሪያቸው። አየት! ጠራኸኝ እንዴ? አዎ፣ ልጆችን ጥሪያቸው። የት ነው ያሉት? እያጠኑ ነው። ቆይ እስኪ ልጥራቸው። አጫሉ! አያል! አቤት እማዬ! አቤት እማ! በሉ ነው ቶሎ፣ አባታችሁ ይፈልጋችኋል። እሺ። አቤት አባ። አቤት አባዬ። እናንተ ልጆች ብናገር ብናገር አልሰማላችሁ አይደል? እዚህ ጎረቤታችን ሰውዬ ቤት እየሄዳችሁ መዋሉን። ቆይ እናንተም የእሱ ጣፋንታ ደርሶባችሁ ርፍ ትላላችሁ እንዴ? አባዬ ምን እያልክ ነው? ጎረቤታችንን የሚያመው እኮ የኤድስ በሽታ ነው። ታዲያ እኔስ ምን አልኩ? ምን እየተናገርክ ነው አባዬ? እሱ ለመጠየቅ ከመሄዳችን ጋር ምን አገናኘው? ለምን አይገናኝም? ይገናኛል እንጂ። አዘውትራችሁ እሱ ቤት ስትሄዱ የመመገቢያ ዕቃውንም ሆነ የሚለብሰውን ልብስ መነካካታችሁ ይቀራል። ብቻ እናንተ ልጆች ጉድ እንዳሰሩኝ። አባዬ ኤድስ ማለት እኮ በኤችአይቪ ቫይረስ የሚመጣ በሽታ ነው። ይህ ያልኩ ቫይረስ ደግሞ በተፈጥሮ በሰውነታችን ውስጥ በሽታን በመከላከል የሚታወቀው ነጭ የደም ሴል የሚያዳክም ነው። ኤድስ የምንለው ደግሞ በሽታውን ሲሆን በቫይረሱ የተጎዳውን ሰው ለተለያዩ በሽታዎች የማጋለጥ እድሉ ከፍተኛ ነው። እና ዝም ብሎ የሚተላለፍ አይደለም ማለት ነው? አዎ አባዬ፣ የኤድስ በሽታ የሚተላለፈው የመጀመሪያውና ዋነኛው ጥንቃቄ ጎደለው ወይም ልቅ የግብረ ስጋ ግንኙነት ሲደረግ ነው። ለበሽታው ከተጋለጠ ሰው ጋር ስለታማ ነገሮችን በጋራ ስንጠቀም፣ በወሊድ ጊዜ በሕፃኑና በእናቱ መካከል በሚፈጠረው የደም ንክኪ፣ እንዲሁም ሌላው መንገድ በሽታው ካለባቸው ሰው ጋር የደም ንክኪ ሲኖር ነው። ወቸጉት ይገርማል። ሳላውቅ ዝም ብዬ ስዘላብር ነበር። ለመሆኑ ራሳችንን ለመጠበቅና ለመከላከል ምን ማድረግ አለብን? ይኸውልህ ነገዬ፣ በቀደም ዕለት መንደራችን የሚገኘው ጤና ጣቢያ ሄጄ የተማርኩትን ልንገርህ። ስለ በሽታው ባለሙያ ስትናገር ለኤድስ በሽታ የሚያጋልጡት ልቅ የሆነ የግብረ ስጋ ግንኙነት፣ ስለታማ የሆኑትን እንደ መርፌ፣ ምላጭ፣ መቀስ፣ ጥፍር መቁረጫ የመሳሰሉትን በጋራ መጠቀም እንደሌለብን አበክራ ነግራኛለች። የጸጉር መቁረጫ ማሽኖችም እንደዛው በአልኮል በደንብ ሳይጸዱና በእሳት ሳይቃጠሉ መጠቀም ለኤድስ በሽታ ሊያጋልጡ ስለሚችሉ ብርቱ ጥንቃቄ ልናደርግ ይገባል። እኔ እንዳነበብኩት መረጃ ከሆነ በዓለማችን 15 ሚሊዮን ህጻናት ወላጆቻቸውን በኤድስ ምክንያት ያጡ ናቸው። 13 ሚሊዮን የሚሆኑት ደግሞ በአፍሪካ ውስጥ ይገኛሉ። ወቸጉድ የሚገርም ነገር ነው የነገራችሁኝ። እንደ ወደፊትስ ከእኔ ምን ይጠበቃል ትላላችሁ? ይኸውልህ አባዬ፣ በማንኛውም ቦታና ሁኔታ ግልጽ ውይይት ማድረግ ያስፈልጋል። በተለይም ለኤድስ በሽታ አጋላጭ ከሆኑ ነገሮች ራስን ማራቅና ህሙማኑን መርዳትና መንከባከብ ይገባናል። እንዲሁም ማግለል የለብንም። በሉ ልጆች፣ ለዛሬ ከአባታችሁ ጋር ያደረግነውን ውይይት በዚህ እንቋጭ። በሉ አሁን ወደ ጥናታችሁ ሂዱ። እውነት የነ የምላችሁ ልጆች፣ ከዛሬው ውይይታችን ብዙ ቁም ነገሮችን ጨብጫለሁ። በጣም ነው የማመሰግናችሁ። በርቱ። በሉ እኛም እናመሰግናለን አባዬ። ምንም አይደለም። ተማሪዎች፣
ጭውውቱን በጥሞና ተከታተላችሁ አይደል? መልካም። እስካሁን ደግሞ ከጭውውቱ ምን እንደተረዳችሁ ለክፍል መምራችሁ ተናገሩ። አባኮን መምር ከተማሪዎቹ ምላሾቻቸውን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች ከጨውውቱ ምን እንደተረዳችሁ ተናገራችሁ? በጣም ጥሩ። ከጨውውቱ HIV በደም ንክኪ ሊተላለፍ እንደሚችል፣ ቫይረሱ ካለበት ሰው ጋር ልቅ የሆነ ግብረ ሥጋ ግንኙነት ከተደረገ ሊተላለፍ እንደሚችል፣ የኤድስ ህሙማንን ማግለል ሳይሆን መንከባከብ እንዳለብን፣ ኤድስን አስመልክቶ በቤተሰብ ውስጥ ግልጽ ውይይት ማድረግ እንደሚያስፈልግና ሌሎች ነጥቦችን ካነሳችሁ ጎበዞች ናችሁ። ተማሪዎች የዕለቱን ትምህርትና የጭውውቱን ዋና ዋና ነጥቦች እንደገና ልድገምላችሁ። HIV በደም ንክኪ ሊተላለፍ እንደሚችል፣ ቫይረሱ ካለበት ሰው ጋር ልቅ የሆነ ግብረ ሥጋ ግንኙነት ከተደረገ ሊተላለፍ እንደሚችል፣ የኤድስ ህሙማንን ማግለል ሳይሆን መንከባከብ እንዳለብን፣ ኤድስን አስመልክቶ በቤተሰብ ውስጥ ግልጽ ውይይት ማድረግ እንደሚያስፈልግ ተምራችኋል። አሁንስ በደንብ ግልጽ ሆነላችሁ ተማሪዎች? እስካሁን ደግሞ ከለቱ ትምህርት ጥቂት ጥያቄዎችን ላቀርብላችሁ። በጥሞና ድምጣችሁ ትክክለኛውን ምላሽ ለክፍል መምራችሁ ተናገሩ። መምህር እባክዎን ከተማሪዎቹ ምላሾቻቸውን ይቀበሏቸው። ጥያቄ ቁጥር 1 በኤችአይቪ እና ኤድስ መካከል ያለው ልዩነት ምንድነው? በኤችአይቪ እና ኤድስ መካከል ያለው ልዩነት ምንድነው? ተማሪዎች መልሳችሁን ለመምራችሁ ተናገራችሁ? መልካም። HIV የምንለው ለበሽታው መንስኤ የሚሆነውን ቫይረስ ሲሆን፣ ኤድስ ደግሞ በቫይረሱ አማካኝነት የሚመጣውን በሽታ ነው ብላችሁ ከተናገራችሁ ጎበዞች ናችሁ። ጥያቄ ቁጥር 2 ተማሪዎች ከሚከተሉት አማራጮች ውስጥ የHIV መተላለፊያ ያልሆነው የቱ ነው? ከሚከተሉት አማራጮች ውስጥ የኤችአይቪ መተላለፊያ ያልሆነው የቱ ነው? ሀ ልቅ የሆነ ግብረ ሥጋ ግንኙነት፣ ለ አብሮ መመገብ፣ ሐመሩሃ በደም ንክኪ፣ መ ስለታማ ነገሮችን በጋራ መጠቀም። ተማሪዎች መልሱ ለአብሮ በመመገብ ካላችሁ ትክክል ናችሁ። ጥያቄ ቁጥር 3 ስለ ኤድስ በሽታ በቤተሰብ ደረጃ ውይይት ማድረግ ብዙም አስፈላጊ አይደለም፣ እውነት ወይስ ሐሰት? ተማሪዎች መልሱ ሐሰት ነው ካላችሁ ትክክል ናችሁ። በቤተሰብ ደረጃ መወያየት ሁሉም ከበሽታው እንዲጠበቅ ይረዳል። ተማሪዎች የዕለቱ የሬዲዮ ትምህርት በዚሁ ተጠናቋል። በበለጠ የዕለቱን ትምህርት ለማጠናከር እንዲረዳችሁ በትምህርት ቤታችሁ ባለው የጸረ ኤድስ ክበባት ምን እየተሰራ እንደሆነ ለመቃኘት ሞክሩ። እባክዎትን መምህር የጸረ ኤድስ ክበብን ጎብኝተው ሲመለሱ እርስ በርሳቸው በክፍል ውስጥ ውይይት እንዲያደርጉ ያድርጓቸው። ሳምንት
የሬዲዮ የትምህርት ክፍለ ጊዜያችን ስራተ ፀሐይ ምንነትና በስራተ ፀሐይ ውስጥ ስለሚገኙ አካላት በሚል ርዕስ እንማራለን። እስከዚያው ደህና ሁኑ መምህር፣ ደህና ሁኑ ተማሪዎች፣ ደህና ሁኑ።